ምንጊዜም በየትኛውም ቦታ አዲስ ውበትን ፍለጋ በርካታ ስራዎች ይሰራሉ። ቤታችንን ከአካባቢያችን በምናገኛቸው ግብአቶች እንደየአቅማችን ማስዋብና ማስጌጥ ደግሞ ከጥንት ጀምሮ የተካንበት ስራ ነው። አሁን ግን የቤት፣ የቢሮ፣ የሆቴልና መሰል ግንባታዎች ተሰርተው ከተጠናቀቁ በኋላ ውስጡን ለአይን ማራኪ እንዲሁም ለመስራት፣ ለመኖርና ለመዝናናት የተመቹ እንዲሆኑ አድርገው የሚያበጁ በዘርፉ የሰለጠኑ ባለሙያዎች አሉ። ኢንቴሪየር ዲዛይን ማለት አንድ ቤት ውስጥ ያለን ስፔስ ወይ የቢሮ ሊሆን ይችላል ወይ መኖሪያ ሊሆን ይችላል ውስጥ ያለውን ስፔስ እንዴት ኤስቴቲካልና ፋንክሽናል በሆነ ውበትም ባለው ለሰውም ለሚጠቀም በሚመች መልኩ እንዴት አድርገን እንሰራለን የሚል አንድ የሳይንስ ክፍል ነው። ኢንቴሪየር ዲዛይን ዋናው የምቾት ጉዳይ ነው። እንዴት አድርጌ ምቹ ነገር ልፍጠር፣ ለስራ ሂደቴ እንዴት ምቹ ላድርገው፣ ለእይታዬ እንዴት ምቹ ላድርገው የሚለው ነገር ነው እና አንድ ሲሰራበት ከነበረው ስፔስ የተሻለ የስራ ሂደቱን የሚያቀላጥፍለትን ደስ ብሎት ቁጭ ብሎ የሚያየው ነገር ደስ እያለው እንዲሰራበት ነው። መጀመሪያውኑ ወረቀት ላይ ቤት ላይ ሳደክሚ መጨረስ ትችያለሽ። ኢቨን ፍሎራይቱ ሊሆን ይችላል፣ የመጋረጃ አሰቃቀልሽ ሊሆን ይችላል፣ ዳይኒንግ ኤሪያው ሊሆን ይችላል፣ የቲቪ ኤሪያሽ ሊሆን ይችላል። ኢቨን ምንድነው ነገ ላይ ቴሌቪዥን እንኳን ሰልችሽ ቦታ ብቀይር ሁለት ሶስት ኦፕሽኖች የቴሌቪዥን ሶኬቶች ማስቀመጥ አለብኝ የሚሉት ነገሮች ፕላስ ይህን ሁላ ነገር አስተካክለሽ ወደ ስራ ስትገቢ ሞር ለባለቤትም በጣም ይቀላል። ሲሰራ መጀመሪያ ከክላይንቶቹ የሚመጣ ችግር አለ፣ የእነሱ ሀሳብ ይኖራቸዋል። ብዙ ጊዜ እንደዚህ ማድረግ እንፈልጋለን ወይ የቦታ ጥበት ከሆነ ወይ የላይት ችግር ከሆነ ወይ ፈርኒቸሮች ከሆኑ እነሱ ነገሮች ባማከለ መልኩ ነው የሚጀምረው። ህንፃው መብራቶች ሁሉም የሚሰሩ አልነበሩም አክቲቭ ሆነው። ስለዚህ ግማሹ ፓርት ጨለማ ነው፣ ግማሹ እንትን ነው። ሰራተኛ ከሚመጡ እንግዶች ቁጭ ብለው ለመጠበቅ ራሱ ብዙም አይመችም ነበር። ስለዚህ የገመድ ዝርጋታ ኢንተርኔት፣ አሁን አይተሽው ከሆነ ዲዛይኑ ላይ ገመድ ሙሉ በሙሉ ወጥቷል ከኛ ቢሮ። የኢንተርኔት ገመድ ዝርጋታ የሚባል ነገር የለም፣ ሁሉም ዋይርለስ ስለሆነ የበፊት የነበረው የገመድ ዝርጋታ ኢቭን የኢንተርኔት ገመድ ዝርጋታ እያንዳንዱ ከኢንተርኔት ከተዘረጋበት ሩም ጀምሮ እስከ ዋና ጸሐፊ ቢሮ ድረስ እስኪደርስ አራት ሶስት ገመዶች እንትን ብለው ነው ተደራርበው ነው የሚሄዱት። ስገቢ ራሱ ትንሽ ጨለም ያለ ነው። ምናልባት ህንፃውን አይተሹ ሊሆን ይችላል። ወደ ላይ እየጨመርሽ ልክ እኛ በር ጋር ደርሰሽ ስገቢ ግን የተለየ ነገር አለ። ሶ ያ ለሰራተኛ በጣም በጣም ጥሩ የሚባል ኢንቫይሮንመንት እንዲሆን አድርጎታል። የቤተ ውበት ስራ ከማሳመር ባለፈ የተለያዩ መልእክቶችን ለማስተላለፍና የሰዎችን ስሜት በመረዳት ጥቃት ለደረሰባቸው ህጻናት ሕክምና ለመስጠትም ጭምር እንደ አንድ ግብአት ሆኖ ያገለግላል። እንደዚህ አይነት ከለርፉል የሆኑ ኢንቫይሮንመንቶች ያው ተጠቂዎቹ ሴቶችም እና በተጨማሪ ወንድና ሴቶችም ህጻናት የሆኑትን ሴፍ የሆነና ፍሬንድሊ የሆነ ኢንቫይሮንመንት ከመፍጠር አንጻር ከሚደርስባቸው አደጋ ሜሞራይዝ አድርገው አስታውሰው ከመግለጽም አንጻር ዛፍ ስር ሆነው ከሆነ ጥቃቱ የደረሰባቸው ዛፉን ሲያዩ ከዚህ ዛፍ ጋር አያይዘው የሚገልጹልን ነገር አለ። አሸዋ ቦታ ላይ ከሆነ ከአሸዋውን እየከመሩ የሚያመጡልን ቅርጽ አይተን እሱ የተለያየ ስሜታቸው እንዲገልጹ ይረዳናል። የቤተ ውበት ስራን ስናነሳ ቀድሞ ወደ ሀሳባችን የሚመጣው ቀለም ትልቅ ኃይል ያለውና ለቤታችን ውበት ትልቅ አስተዋጽኦ ያለው በመሆኑ ከቤታችን አቀማመጥና ከምንጠቀማቸው ቁሳቁሶች አንጻር የሚሆነንን ቀለም መምረጥ ያስፈልጋል። ሁለት አይነት የቀለም ምርጫዎች አሉ። አንደኛው የምታደርጊያቸው የቀለም ምርጫዎችሽ ኖርማሊ እቃ ለመቀየር ብለሽ በኋላ ላይ አይደለም፣ መጀመሪያ ላይ ቤትሽን አይደል? ከዛ ግን ምንድነው ሁለተኛ ኦፕሽን ቀለሜን ብቀይር ከዚህኛው ጋር ይሄድልኛል ወይ ወደሚለው ነው የምትሄጂውና ቀደም ያልኩሽ አሁን ለምሳሌ ኢንተሪየር ዲዛይነር አሁን ላይ የሚያስፈልገን ለቤታችን ኮንስትራክሽን ላይ አርክቴክተር የሚያስፈልግሽ የመጀመሪያው ትልቁ ፖይንቱ ቤትሽ ላይ በተለያየ ቀለም ዲዛይን ቤትሽን ሁለት ሶስት ኦፕሽኖች መጀመሪያ ላይ ማየት መቻል አለብሽ። ሰው እንደየፍላጎቱ ነው የሚቀባው። ከዛ በተሻለ ግን እንደ ሳይንሱ ከሄድን አንድ ቀለም ስንቀባ ኮንሲደር ማድረግ ያለብን ነገሮች አሉ። አንደኛ ቤት ውስጥ ያለውን የፈርኒቸር ሀርመኒ ማየት መቻል አለብን። አሁን ለምሳሌ ቤቱ የላይት ችግር ያለበት ቤት ከሆነ ናቹራል ላይቶች እንደ ልብ የማይገቡ ከሆነ ብዙ ጊዜ ላይት የሆኑ ከለሮች ወደ ነጭ የሚጠጉ ከለሮች ብንቀባ ያንን ቤት ሞር ላይት የማድረግ ነገር ይኖራል። ስለዚህ ቀለም ሲቀባ ብዙ ነገሮች መታየት ኮንሲደር መደረግ ያለባቸው ቀለም ሲመረጥ ማለት ነው። ቤት ውስጥ በጣም አሁን ከምታዩ ከግድግዳ ላይ ከተሰራው ቀለም በተጨማሪ እኛ የምናቀርብላችሁ የተለያዩ የተዘጋጁ ቀለማቶች አሉ እና ምን ያህል ቀለም ውስጥን ሊገልጽ እንደሚችል ይነግሩናል። ነጭ ከለር በተፈጥሮ እንዲህ ፍክት ያለ ነገር ሰው ሲያይ የሆነ የሚሰማች ስሜት አለ። መቼም በነጭና በጥቁር ቀለሞች በቀለም ምርጫ ምናልባት ዲዛይነሮች ወር የሚያዩ ሰዎች የቀለም ምርጫን በደንብ ያውቁታል ብዬ አስባለሁ። ስለዚህ አሁን የእኛ ቢሮ ነጭ ነው እንደምታየው። ከታች ደግሞ ከኛ ቢሮ አራተኛ ፎቅ ድረስ እስክትደርሽ ያሉ ቀለማቶችን እያየሽ ነበር። የህንፃው የቆየ ህንፃ ነው ባይዘው፣ ይሄ የድሮ ህንፃ ስለሆነ የድሮ ዲዛይን ነው የነበረው። ሶ እዛ ላይ የመጀመሪያ ዲዛይን ውስጥ የነበረው ፓርት ነጭ ነው።
ስለዚህ ሰራተኛው የሆነ ጥሩ አይነት ስሜት እንዲሰማው የሚለውን ያንን መንፈስ ይዞታል። አንድ የተለመደ ነገር አለ። ለምሳሌ አሁን ኬክ ቤት ሲሆን የሆነ ስጋ ቤት ሲሆን ጁስ ቤት ሲሆን ሁሉ ግዜ የተለመዱ ቀለሞች አሉና እነሱ እንዲደጋገሙ ነው የሚፈልጉት። ምንድነው መሆን ያለበት ብዬ ማሰበው ነው አንድ ብራንድ ይኖርሻል። ከዛ የዛ የብራንድሽ ሎጎ ይኖርሻል። የራስሽ መጀመሪያ ላይ ስትመጪ አካሄድሽን አስተካክለሽ የምትመጫቸው ነገሮች ናቸው እነዚህ። ከዛ የራስሽ የሆነ ከለር መያዝ መቻል አለብሽ። ምክንያቱም ያ ከለር ምንድነው የሚጠቅምሽ ፋይናሊ ሰራተኞች ልብስን ቤትሽን ስታስተካኪ ይዛጋ መታደርጋቸው ነገሮች ኢቭን መኪኖች ሊሆን ይችላሉ ዲሊቨር መታደርጊበት እነዚህ ሁሉ ነገሮች ከመን ጋር አብሮ ይዳሉ ከዚህ ከቀለም ጋር አብሮ መሄዱ ነገሮች ናቸው። የሚሰሩበትን ቦታ መውደድ የሚሰሩት ስራ ፍሬያማ እንዲሆን የራስ አስተዋጽኦ እንዳለው ሳይታለም የተፈታ ነው። ታዲያ ለመስራትም ሆነ ለማረፍ የምንጠቀማቸውን ቦታዎች ለማሳመርና ምቹ ለማድረግ የምናውለውን ገንዘብና ጊዜ ዋጋ መስጠትና ቤታችንንም ይሁን መስሪያ ቦታችንን በባለሙያ ማስተካከል ቅንጦት አይደለም ይላሉ ባለሙያዎቹ። አንድ ድርጅት ሲነሳ የራሱ ቲም ይሆነ የራሱ ሎጎ ምናምን ይኖረዋል። ስለዚህ ኮመርሻሎች ሲሆኑ እነሱን ኮንሲደር ባደረገ መልኩ ነው የሚሆነው። እንዳልኩሽ ግን መኖሪያ ፐርሰናል ለሚሆነው ከዛ ውጪ ኦርጋናይዜሽኖች ወይ ደግሞ ኦፊሶች ሲሆኑ የሚቀባው ቀለም ሞር ላይክሊ እዛ አካባቢ ያለውን የሰራም ይሁን የአክቲቪቲ ነገር በደም ሊያነቃቃ በሚችል መልኩ ላይክ ዳርክ አይነት ፊሊንግ በማይፈጥር መልኩ ያላሉት ችግሮች መፍትሄ እንጂ የሚያባብስ ማይሆን አይነት ቀለም ነው እንዲመረጥ ሪኮመንድ የሚደረገው። አሪፍ ኮንፎርታብል ሆነ ስፔስ ላይ ካለ የሚሰራበትን ፕሮዳክቲቪቲ መጨመር ይችላል። ሰው ግን ግዴለሽ ይሆነ ወይ መሄድበትን ቦታ ማይወዱ አይነት ከሆነ የሚሰራበትን ኢንቫይሮንመንት ስራው ላይ በአንድም በሌላ መልኩ ተጽዕኖ ያደርሳል ማለት ነው። ከዛ ውጪ ሬዚደንሻል ነገሮች ማሳውሲንግ ላይ አሁን ተጀምሯል በደንብ ኢንተሪየር ዲዛይን እነሱ ኮንሴፕቶች ምን ያረጋሉ የቤቶቹንም አሴቶች ቫልዩ ሊፍት ያረጋል። መኖሪያ ቤትም ላይ የተለያዩ ኦፊሶችም ላይ ካየሹ የሚያምር ነገር ሰው ይፈልጋል በተፈጥሮና እንደዚህ በሚያምር መልኩ ውበትን አትራክት ከማድረግ አንጻር በጣም ከፍተኛ አስተዋጽኦ አለው። የሚያምር ቦታ ላይ ደግሞ ተሽ መገበያየትም የተለያየ ጥቅም ይሰጣል ብዬ አስባለሁ። ከዛ ደግሞ ከቦታ አጠቃቀም አንጻር ትንሽና ማይሆኑ ጠባብ ናቸው ብለሽ ምትታያቸው የሚባክሉ ቦታዎችን በአግባቡ በጥሩ ዲዛይን ከተሰሩ ኢፌክቲቭሊ ቦታዎችን እንድንጠቀም ያደርግልናል ብዬ አስባለሁ። አሁን ላይ ሰው በደንብ ኢንተሪየር ዲዛይን ማሰራት ጀምሯል። በተለያየ በሚያያቸው ሚንሶች ኢንተሪየር ዲዛይኑን መጠቀም ጀምሯል። ያ ደግሞ በፊት ለምሳሌ አንድ ኦፊስ ላይ ብትመለከቺ ወንበርና ጠረጴዛ ካለ አንድ መብራት ካለ ድሮ በቂ ነው ተብሎ ይሰራ ነበር። አሁን ግን ከመስራት ባለፈ ሰው ስለውበት መጨነቅ ጀምሯል። እያንዳንዱ ዲፓርትመንት የራሱ ቀጥ አለው። ስለዚህ ኦፊስሽንም በተሻለ ሁኔታ አደረጃለሁ ስቲ ያንን ለመስራት የተማሩ ተማሪዎች አሉ። የተማራ የሰው ኃይል ችግር የለብንም። ስለዚህ በዛ ደረጃ ኦፊሶችም ግለሰቦችም በኢንተሪየር ዲዛይነሮች የውስጥ ዲዛይናቸውን በዛ መልክ ቢያሳምሩት የሰራተኛውንም አንደኛ የቢሮአቸውን ውበት ጠብቀው ሁለተኛ የሰራተኛቸውንም የስራ መንፈስ አድሰው መስራት የሚችሉበት ነው። የኢንተሪየር ስራ አሁን ላይ እየተለመደ ነው ያለው እየተሰራበት ነው ያለው። ሰው የግድ ማሰራት አለበት ብዬ ነው ማሰበው። የግድ በቃ መኖሪያ ቤት ትልቅ ትንሽ አይደለም። በቃ ትንሽም ቢሆን ለምታወጩ ዋጋ ቫልዩ መስጠት መቻል አለብሽ። ቤትሽ እየተሰራ ኮንክሪቱ እየተሰራ እቃ ስቶክ ላድርግ ብትይ አትችይም ዛሬ ላይ አይደል? ኢንተሪየር ዲዛይን ካላሰራሽ ግን ምንጣፍሽ ፓርኬ ነው ፕላስቲክ ነው ሴራሚክ ነው የሚለውን ግን የምትወስኚው አይተሽ ከለሩን መርጠሽ ከፈለግሽ ስቶር ማድረግ ትችያለሽ። ስለዚህ ነገ ላይ ብድግ እያደረግሽ ወደ ስራሽ ነው የምትገቢው ማለት ነው።